ስፖርት ለጤና ከሚያበረክተው ትልቅ አስተዋጽኦ ጎን ለጎን ለበርካቶች የደስታ እንዲሁም የገቢ ምንጭ ነው። እናም በዚህ ቪዲዮ ላይ ስፖርትን ከላይ ከተጠቀስኳቸው ነገሮች ባለፈ ለጥሩ ስራ የተጠቀሙ እንዲሁም አስገራሚ ነገሮችን ሲያደርጉ የታዩ ስፖርተኞችን ይዤላችሁ መጥቻለሁ። ቪዲዮ እንደሚመቻችሁ ስለማልጠራጠር ልክ ሁልጊዜም እንደምላችሁ ላይክ በማድረግ ጀምሩት። እስከ ቪዲዮ መጨረሻ ማብራችሁን ቆዩ። መልካም ቆይታ። ይህ የአትሌቲኮ ቢልባኦ ተጫዋች በካንሰር በመጠቃቱና ከህመሙም ለማገገም በኬሞቴራፒ ህክምና ውስጥ በመሆኑ ከቡድኑ ውጭ ሆኗል። በዚህም ሙሉ የቡድኑ ተጫዋቾች ጸጉራቸውን በመላጨትና ደስ የሚል አቀባበል በማድረግ ለእሱ ያላቸውን ክብር አሳይተውታል። ይህ ቸርዝ መዝላይ ተወዳዳሪ በምትመለከቱት መንገድ ዝላዩን በመዘልበት ሰዓት መዝሊያ እንጨቱ ተሰብሮ ከከባድ ጉዳት ለጥቂት ተርፋለች። ቀጥሎም ሁለተኛ ዙር ላይ ስኬታማ በሆነ መንገድ በመዝለል ውድድሩ ልታሸንፍ ችላለች። እውቁና የዓለማችን ምርጡ ተጫዋች የሆነው ክርስቲያኖ ሮናልዶ አሁን ባለበት ደረጃ ላይ ለመድረስ የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት ሰር አሌክስ ፈርጉሰን ብዙ ሚና እንዳላቸው ይነገራል። እንዲሁም ሁለቱ እስካሁን ድረስ የአባትና ልጅ ያህል ግንኙነት ያላቸው ሲሆን ክርስቲያኖ የ2016ቱን የአውሮፓ ዋንጫ አንስቶ ሲመለስ ሰር አሌክስ ወደ እሱ በመሄድ በምትመለከቱት መንገድ ደስታቸውን ገልጸውለታል። ይህ ግብ ጠባቂ ያደረገውን ተመልከቱ። በሞተር ስፖርት ላይ ከፍጥነታቸው ጋር በተያያዘ ተወዳዳሪዎች ላይ በርከት ያሉ አደጋዎች ይደርሳሉ። በዚህ አጋጣሚ ሁለት ሞተረኞች በውድድር መሃል ይጋጫሉ። ግጭቱንም የፈጠረው ሞተረኛ በፍጥነት ሂዶ ደስ በሚል መንገድ ይቅርታ ሲጠይቅ ታይቷል። በሴት አብራት በመሄድ ውድድሩን እኩል ሊጨርሱ ችለዋል። ይህ ተጫዋች ደግሞ ልክ ባልሆነ መንገድ ያገኘውን ፍጹም ቅጣት ምት በመሳት አቀኝነቱን አሳይቷል። በሜዳ ቴኒስ ጨዋታ መሃል ዳኛዋን በቴኒስ ኳስ የመታት ይህ ተጫዋች በፍጥነት ሂዶ ደስ በሚል መንገድ ይቅርታ ጠይቆ ሲያቅፋት ታይቷል። እዚህ ጋር ደግሞ የሜሲ አድናቂ የሆነ ልጅ ፊርማውን እንዲያስቀምጥለት ጥበቃዎቹን አልፎ እየሮጠ ለመሄድ ሲሞክር በጥበቃዎቹ እያዝና ይመለሳል። ሜሲ ግን የልጁ ሁኔታ ስላሳዘነው ወደ እሱ እንዲመጣና አብሮት ፎቶ እንዲነሳ አድርጓል። ይህ የባስኬትቦል ተጫዋች ሊጎዳ የነበረን ሌላ ተጫዋች ያዳነበት መንገድ ተመልከቱ። ይህ ምስኪን የሆነ አካል ጉዳተኛ ልጅ በሊዮኔል ሜሲ የእግር ኳስ ችሎታ ገና በልጅነቱ የተማረከ ይመስላል። ከሊዮኔል ሜሲ ጋር የመገናኘት እድሉንም ሲያገኝ ምን ያህል እንደተደሰተ ተመልከቱ። እነዚህ ተጫዋቾች የ89 ዓመቱን የቡድን አጋራቸውን አባት በልጅነት እድሜያቸው ማሳካት ያልቻሉትን የፉትቦል ተችዳውን ነጥብ ማስቆጠር በስተርጅናቸው እንዲያሳኩ ረድቷቸዋል። ይህ ህፃን ብራዲ ላውሪ ይባላል። የካንሰር ታማሚ ሲሆን ቀንደኛ የሚባልም የሰንደርላንድ ደጋፊ ነው። እናም ሰንደርላንድ ከቼልሲ ጋር በነበራቸው ጨዋታ ላይ ልጁን ወደ ሜዳ በመጋበዝ መቼም ሊረሳ የማይችል ጊዜ እንዲያሳልፍ አድርገውታል። ይህ የቤዝቦል ተጫዋች ኳስ ለመውሰድ ሲል የአንድን ደጋፊ ምግብ ይደፋበታል። ቀጥሎም አዲስ ምግብ ገዝቶ ሰጥቶታል። መቼም ለሰውየው የህይወቱ አሪፍ ስናክ እንደሚሆን ጥርጥር የለኝም። እነዚህ ሴቶች የተረዳዱበትን መንገድ ተመልከቱ። እዚህ ጋር ደግሞ ዝነኛው ሊብሮን ጀምስ በጨዋታ መሃል በስራ ላይ ከነበረ ሴት ጋር ይጋጭና ይጥላታል። እናም በቀጥታ ወደ እሷ በመሄድ አንስቶ ደስ በሚል መንገድ ሲያቅፋት ታይቷል።
እዚህ ጋር ክርስቲያኖ ሮላንዶ ያደረገውን ተመልከቱ። ጋጣሚ በ2019 በተደረገው የዓለም አትሌቲክስ ሻምፒዮና ላይ ተከሰተ ሲሆን በውድድር መጨረሻ ላይ ተቃረበና መጨረሻ ቃተውን አትሌት ሌላ ሯጭ በመተመለከቱት መንገድ የመጨረሻ መስመሩን እንዲያልፍ ረድቶታል። እዚህ ጋር ደግሞ ከ11 ሰዓት በላይ በፈጀ ቴኒስ ውድድር በዶና ቪኪች አሸናፊነት ይጠናቀቃል። በስተመጨረሻም ደስ በሚል ስፖርታዊ ጨዋነት ተቃቅፈው ሊለያዩ ችለዋል። የተጫዋች ደግሞ ከግብ ጠባቂው ጋር ይጋጭና ይወድቃል። እናም በግጭቱ ምክንያት አንገቱ አካባቢ ስለተመታ በጣም ይጎዳል። ይህንንም የተመለከተው የተቃራኒ ቡድን ተጫዋች በፍጥነት ሂዶ ረድቶት ሕይወቱን ሊያተርፍለት ችሏል። ይህ ተጫዋች ፍጹም ቅጣት ምት አካባቢ ሳይነክ ይወድቃል። ዳኛውም ተጠርፎ የወደቀ መስሎት ፍጹም ቅጣት ምት ሊሰጥ ሲል ሳይነካ እንደወደቀ ተናግሮ ፍጹም ቅጣት ምቱን ሊያሽሮ ችሏል። የባስኬትቦል ተጫዋች የሆነው ስቴፍ ኬሪ ደጋፊው ለሆነች ልጅ ጫማው ላይ ፊርማውን አስቀምጦ ሲሰጣት ምን ያህል እንደተደሰተች ተመልከቱ። እዚህ ጋር ደግሞ ዝነኛው ዝላታን ኢብራሂሞቪች ደጋፊውን እንዴት እንዳስደሰተው ተመልከቱ። በቡድን የሜዳ ቴኒስ ውድድር ላይ ከተወዳዳሪዎች አንዱ የመታው ኳስ ወደ አንድ ደጋፊ ወደ ነበረች ህፃን ይሄድና ይመታታል። እናም ተጫዋቹ በፍጥነት ወደ እሷ በመሄድ ደስ በሚል መንገድ ትሪት አድርጓታል። የዓለም ቁጥር አንድ የሜዳ ቴኒስ ተጫዋች የሆነው ኖቫክ ጆኮቪች በምትመለከቱት መንገድ አካል ጉዳተኛ ከሆነ ልጅ ጋር ዊልቼር ላይ በመቀመጥ ሊጫወት ችሏል። መቼም ልጁ ምን ያህል ደስተኛ እንደሚሆን ማሰብ ቀላል ነው። ውድ ቤተሰቦች እስከ ቪዲዮ መጨረሻ አብራችሁ ስለቆያችሁ አመሰግናለሁ። የምርጡ ቻናሌ ቤተሰብ ለመሆን ሰብስክራይብ እንዲሁም ማንኛውም አይነት አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ለዛሬ አበቃው። ዮርዲ ነበርኩ። ሰናይ ጊዜ።